እግዚአብሔር ለዚህ ስላበቃን በጣም በእናንተ ስም እግዚአብሔርን አመሰግናለሁ። ፊታችሁ ደስ ብሎት ሳይ በጣም ደስ ብሎኛል። በጣም ነው ቀም ያለው ሁሉ በዚህ ሰፈር መጥቶ ብዙ የሚረዳ ህዝብ ያለበት ቦታ ነው። እና እዚህ ቦታ ስንመጣ በጣም ይሸታል፣ መግባት አይቻልም። በጣም አዝኜ ነው የሄድኩት። ግን የዛሬ አመት የአመት በዓል ስጦታ ልሰጥ መጥቼ ቤት ግቢ ያሉኝ ትልቅ ሰውዬ እና ቤት ውስጥ ስገባ ቤቱ ያፈሳል። እኔ ከዝናብ ነው የምገባው፣ ግን ቤቱ ያፈሳል እና ሳይ በጣም ውስጤ ተነክቶ ሄድኩና እግዚአብሔር ረዳንና ያው እንግዲህ በዚህ አድርሶናል። እንኳን ደስ አላችሁ። ደስ ብሎኛል።